ሰላም ጤና ይስጥልኝ ያዚስቱ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም ሁላችሁም ባላችሁ በደህና ሁኑልኝ። ዛሬ ሐሙስ ለመስራት ተነስቻለሁኝ። ሐሙስ ለመስራት ያዘጋጀሁት ሽምብራ፣ አንድ ካፕ ሽምብራ ነው። ያን አንድ ካፕ ሽምብራ የተጠቀምኩት የሽምብራ አይነት ይሄንን የሚመስል ሽምብራ ነው። አጥቤ ዋለሁኝ። አጥቤ ለአንድ ቀን ዘፍዘፈን ማደር አለበት። በዚህ መልኩ አሽገ ነው እናሳድረዋለን። ከዛ ነገ እናየዋለን ማለት ነው። ተመልካቾቼ እንግዲህ በዚህ መልኩ ይሄን አንድ ቀን ፍሪጅ ውስጥ አሳድረነዋል። ይሄንን ይመስላል። አሁን ይሄንን ውሃውን በረዶ ቤት ውስጥ ከተን በረዶ እናደርገዋለን። ምክንያቱም መጨረሻ ላይ በዚህ ስለምንፈጨው ሽምብራውን ይሄን በረዶ ውስጥ ይገባል። ተመልካቾቼ እንግዲህ በዚህ መልኩ ይሄ እንዲመስላል። አሁን ውሃውን አጥልላል አጥልየዋለሁኝ። እዚህ ጋር ድስቴን ጥጃለሁ። አሁን እንቀቅለዋለን ማለት ነው። ውሃውን ሌላ ቀይረን እዚህ ጋር በአዲስ ውሃ መቀቀል እስከሚበስል ድረስ በዚህ መልኩ ማድረግ። ይሄንን ብቻውን እንፈጨዋለን። ምንም ነገር አንጨምርም። ተመልካቾቼ እንግዲህ ይሄንን በዚህ መልኩ ፈጭቸዋለሁኝ። ያው ብዙም አልተፈጨም፣ ሌላ ነገሮች ቅመሞች ጋር አንድ ላይ ስለሚፈጭ። እዚህ ጋር ያዘጋጀሁት የቅመም አይነቶች ነጭ ሽንኩርት፣ እንዲሁ አንድ 5-6 ፍሬ ይበቃል። ኦሊቭ ኦይል ወይም የወይራ ዘይት 2 የሻይ ማንኪያ። እዚህ ጋር ጤሄኒ ጤሄኒ ማለት ያው የሰሊጥ ማለት ነው። 3 ሻይ ማንኪያ የምጠቀመው የጤሄኒ አይነት እኔ ይሄኛውን ነው። እዚህ ጋር 1/4 ጨው ሻይ ማንኪያ። እዚህ ጋር 50 ሚሊ ሎሚ። ሎሚ በርከት ቢልም ያጣፍጠዋል እንጂ አይጎዳውም። እዚህ ጋር መጀመሪያ ላይ ውሃውን ቀንሼ በረዶ ቤት ያስገባሁት ውሃ በሱ ፍሌቨር እንዲሰጠው በሱ ነው አይስ ያደረግኩት። 1/3 አባ ይበቃል። ካነሰ እንጨምርበታለን። ሌላ እዚህ ጋር በርበሬ አዘጋጅቻለሁኝ። እዚህ ጋር ደግሞ በሀረሪኛ ዱቀሱ ይባላል። እሱም የሚሰራው በተልባና በእንትን ነው፣ በቆንዶ በርበሬ ሲሆን እሱም የሚፈጨው በሙቀጫ ነው፣ በወፍጮ ቤት አይደለም፣ በቡቀጫ። ሌላ የተለያዩ የቅመም አይነቶች ውስጡ አሉ። ዱቀሱ እንለዋለን። እሱን አዘጋጅቻለሁኝ። አሁን ይሄንን አንድ ላይ እንፈጨዋለን። እነዚህን ሁለቱም በኋላ ላይ ዲዛይን የማደርግበት ነው። ከላይ ነው የሚገባው። ተመልካቾቼ እንግዲህ በዚህ መልኩ ደቋል። በደንብ እስከሚደንቅላችሁ ድረስ እናንተ በእጃችሁ ማየት ትችላላችሁ። ራሱም ደግሞ እንደዚህ ወፈር ትንሽ ማለት አለበት። እዚህ ጋር ሳህናችንን መሀሉ ላይ እናስቀምጠዋለን። ከዛ በዚህ መልኩ ማንኪያችንን ይዘን ሳህኑን ወደ አንድ በኩል እናሽከረክረዋለን። በተለያየ መንገድ ዲዛይን መስራት ይቻላል። ሽምብራውን ስትመቱት ወፈር ብሎ ከታያችሁ ትንሽ ኦሊቭ እና እንትን እየጨመራችሁ መስራት ትችላላችሁ። ውሃ ወይም የበረዶውን ማለት ትኩሱን ስለሆነ እንትን የምናደርገው
በረዶ ያዘጋጀነውን በረዶ መጨመር ወይንም እንደዛው ደግሞ ኦሊቭ ያደረገን ማድረግ እንችላለን። ዲዛይን እናንተ በተመቻችሁ መንገድ በፈለጋችሁት መንገድ ሁሉ ይሆናል። ቻለ መጣን መሐልየው ክፍት ከሆነች እንትን ለመጨመር ይመቸናል። ኦሊቭ ስለምንጨ የሚገባበት በዚህ መልኩ እዚህ ጋር ቀደም ሽምብራ የቀነስኩት አለ የቀቀልኩት ሽምብራውን መሐላ ላይ እንደዚህ ጣል እናደርግባትና ለዲዛይኗ። ከዛ ኦሊቭ ትንሽ በርከት ይፈልጋል። ኦሊቭን በርከት አድርጋችሁ መሐሏ እንዲይዝላችሁ። እዚህ ጋር አሁን በርበሬውን እናንተኑን ዲኮር ነው እናደርጋው። በዚህ መልኩ እንካደረግን በኋላ ይሄኛውን ደግሞ ጣል ጣል ይሄን ይመስላል። በቀላሉ በቤታችን ውስጥ ሐሙስ ሰርተን ለመብላት እንችላለን። የውጪ መብላት ግዴታ የለብንም። ለዚህ እኩል እናየዋለን። ተመልካቾች እንግዲህ ይሄንን በሚመስል መልክ ሐሙሳችንን መብላት እንችላለን። በጣም ቀላል፣ ጊዜ የማይወስድም በቤት ሰርተን ብንበላ ይመረጣል። የዚህ ዩቲዩብ ተከታታዮቼ ከወደዳችሁት ላይክ ሼር ሰብስክራይብ ኮመንት ማድረጋችሁን እንዳትረሱ። ይሄን ይመስላል።